የገና በዓል በድምቀት የሚከበርባት ታሪካዊቷ የላሊበላ ከተማ በዓሉን ለማክበር ከተለያዩ የሀገሪቱ አካባቢዎች ወደ ከተማዋ እየገቡ ያሉ እንግዶችን መቀበል ጀምራለች። ከምዕራብ ጎጃም ዞን ደቡብ አቸፈር የገና በዓልን ለማክበር በላሊበላ ውቅር አብያተ ክርስቲያናት ግቢ ያገኘናቸው ቄስ መላክ ታፈረ ከተማዋ ከአሸባሪው የህወሓት ኃይል ነጻ ወጥታ በቦታው በመገኘታቸው የተሰማቸውን ደስታ ገልጠውልናል። ቅዱስ ላሊበላን ለማክበር ያው መጥቻለሁ። ሰላም ነው። ያው ቤዛው ሁሉ አክብረን ወደ ቤታችን በሰላም እንድንመለስ ለክርስቶስን ፈቃዱ ይሁንልን። የላሊበላ ከተማ ወጣቶችም ለገና በዓል ወደ ከተማዋ እየገቡ ያሉ እንግዶችን ከእግር አጥባ ጀምሮ የተለያዩ ዝግጅቶችን በማሰናዳት ለመቀበል ዝግጅታቸውን ቀደም ብሎ ማጠናቀቃቸውን ለኢቲቪ ተናግረዋል። ከተማዋን የማጽዳት ስራ ወጣቱ ስፔሻሊ እኔ እያስተባበሩኝ ያደራጀቸው ወጣቱን በአንዳንድ ነገሮች በማሟላት ማቴሪያል በራሴ ከተማዋ ንጹህ እንድትሆንና ለእንግዳ የሚመጣ እንግዳ ምቹ እንድትሆን አድርገናል እስካሁን። አሁን ደግሞ እንግዳው በሚመጣበት ጊዜ እንደዚህ እንደምታየው ማለት ነው እግር ማጠቢያ፣ እንግዳ መቀበያ፣ የእንጀራ እንዲበሉ ውሃ እንዲጠጡ እያመቻቸን ነው የምንገኘው ማለት ነው። በአሁኑ ሰዓት ምግብ ማብላት አለ። ሲመጡ ከምግብ ማብላት ፕሮግራም እያደረግን ነው። ሁሉንም ነገር እያዘጋጀን ነው ያለ ነው። ምንም የተለየ ነገር የለውም። የቀዘቀዘም ነገር የለውም። እንግዶቻችንንም እየተቀበልን ነው ያለ ነው። አሁንም ቢሆን ያው እየተዘጋጀ ነው። እንደምታዩት አሁንም እየገቡ ነው። ነገ ወዳም ብዙ መንገድ ላይ እንዳሉ መረጃዎች አሉና አሁን ሰላም ነው፣ የተረጋጋ ነው። በቃ ደስ የሚል ነው ከተማው ላይ ያለው። ከዚህ በፊት በሕክምናም በተለያዩ አልባሳት በምንችለው መንገድ ያን እያደረግን ነው ያለ ነው። አሁንም ቢሆን ሁሉን ነገር ዝግጁ ሆነን እየጠበቅን ነው ያለ ነው እና ሁሉም ነገር ሰላም ነው። በዓሉን በላሊበላ ለማክበር በቦታው ቀድሞ የደረሱት ቄስ መላክ ታፈረ አሸባሪው ህወሓት በከተማዋ ላይ ባደረሰው ውድመት የውሃና የመብራት ችግሮች ቢኖሩም ህዝቡ ላደረገላቸው አቀባበል ምስጋናቸውን አቅርበዋል። ህዝቡ ከጉዳቱ የተነሳ በስተቀር እንጂ አቀባበሉ በደንብ ጸጥታውም ጥሩ ነው፣ አቀባበሉም ጥሩ ነው። ጥሩ ተቀብሎናል። ግን ውሃ ነገር አጠናል። ያው እየገዛንን ነው የምንጠቀመው። ቀደም ሲል 2 ዓመት መጥቻለሁ። እዚህ በቦምብ ውሃ ስንጠቀም ነበረ። አሁን ግን ውሃ እጥረት አለ እንጂ አቀባበሉ መልካም ነው። በዓሉ የቀደመ ድምቀቱን ጠብቆ እንዲከበር የማስተባበር ስራ እየሰሩ ያሉት የከተማ ወጣቶችም የመሰረተ ልማቶች በመውደማቸው ምክንያት እንግዶች እንዳይቸገሩ የበኩላቸውን እየተወጡ እንዳለ ነግረውናል። የአካባቢው ሰላምና ጸጥታ አስተማማኝ ነው ያሉን ወጣቶች ወደ ላሊበላ የሚመጡ እንግዶችም ስጋት ሊያደርባቸው አይገባም ብለዋል። በልዩ ኃይላችን በፋኖ በመከላከያ ሰራዊት አሁን ነጻ ነው የምትገኘው ሀገራችን። ሙሉ በሙሉ አሁን ንጹህ ናት፣ በጸጥታ ማለት ነው። ምንም ችግር የለም። መጥተው እኛ ጋር በሰላም እንዲያከብሩልን እና እኛም ደግሞ እስካሁን አነሱ የምናገኘውን በረከት እንድናገኝ ነው መልእክቴን የማስተላልፈው። የተለያዩ ፕሮግራሞች አሉን። እሱንም ትናንትና በአባታችን ያው በጸሎት ተከፍቷል። አሁንም ያለው ነገሮች እንደዛ ነው። ነገ ወዳም ስራችንን ሰፋ አድርገን እንሰራለን እና ጥሩ ነገር ነው። አሁን ያለው ነገር ደስ የሚል ነው። አምናም የነበረውን ያክል ዘንድሮም ሁሉም ሰላም እንደሆነ ነው ልነግራቸው የምችለው እና ምንም የሚያስቀራቸው ምክንያት የለም። በከተማዋ የሚገኙ ሆቴሎችና እንግዳ ማረፊያዎች በአሸባሪው የህወሓት ኃይል ከፍተኛ ውድመት ቢደርስባቸውም እንግዶችን ለመቀበል በሚያስችላቸው ደረጃ እየተዘጋጁ እንዳለ ተመልክተናል። የአሸባሪው የህወሓት ኃይል በላሊበላ ከተማ ባደረሰው የመሰረተ ልማት ጉዳት የመብራትና የውሃ አገልግሎት እየተቋረጠ ሲሆን ነዳጅን በመጠቀም ከተማዋ ኃይል እንድታገኝ እየተሰራ ነው። ለኢቲቪ ንብረት የተሆነ ከላሊበላ